አመሰግናለሁ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ በቀጥታ ዜናዎችን ወደ እናንተ እናደርሳለን። ስማቸው እሸቴ ነኝ፣ አብራችን ቆዩ። ከጥምቀት ሃይማኖታዊ በዓል ጋር ተያይዞ ወደ ከተማዋ የሚመጡ እንግዶችን ተቀብሎ ለማስተናገድ ዝግጅት ማጠናቀቁን የጎንደር ከተማ አስተዳደር አስታወቀ። ከሃይማኖታዊና ባህላዊ ስርዓቱ ባሻገር ጎንደር በውስጧ የኢትዮጵያን ታሪክ የሚዘክሩ ቅርሶችን የያዘች በመሆኗ ጎብኚዎች የቆይታ ጊዜያቸውን አራዝመው ጥንታዊቷን ከተማ እንዲጎበኙ የከተማ አስተዳደሩ ባህል ቱሪዝምና ስፖርት መምሪያ ጥሪ አቅርበዋል። ዘጋቢያችን በፍቃዱ ሄሮዳ ከመምሪያው ኃላፊ አቶ ቻላቸው ዳኛው ጋር ቆይታ አድርጎ ተከታዩን ዘገባ አጠናቅሯል። አብረን እንከታተል። ጎንደር ስትመጣ በመቶ ኪሎ ሜትር ራዲየስ ውስጥ ሶስት በዩኔስኮ የተመዘገቡ ቅርሶች መገኛም ከተማ ጭምር ነች። ጎንደር ስትመጣ እንግዲህ አሁን ይህ የምታየው የአብያተ መንግስታት ግቢ አለ። በዚሁ በዩኔስኮ የተመዘገቡ የጥምቀተ ባህሩ ቦታ በራሱ የተመዘገበ ነው። ከዛ ውጪ የሰሜን ተራሮች ብሔራዊ ፓርክ እዚህ በመቶ ኪሎ ሜትር ርቀት ነው የሚገኘው። የጣና የእጽዋትና እንስሳት ብዝሃነት የሚገኝበት ኤሪያ ነው። ሶስቱም በዩኔስኮ የተመዘገቡ። ስለዚህ በመቶ ኪሎ ሜትር ጎንደር ስትመጣ እነዚህን ከከተማው ውጭ ያሉትንም ማየት የምችልባቸው እድሎች በርካታ ናቸው። ጎንደር እንግዲህ ይሄ አሁን የምንገኝበት አብያተ መንግስታት በተጨማሪ አብያተ ክርስቲያናት አሉ፣ ተፈጥሯዊ የሆኑ ቅርሶች አሉ፣ ባህላዊ የሆኑ ታሪካዊ የሆኑ ቅርሶቻችን በጣም በርካታ ናቸው። የጨጌ ቤቶች አሉ፣ ወደ 68 ጨጌ ቤቶች እኛ ከተማ ላይ ይገኛሉ። የድሮ የሃይማኖት መሪዎች መቀመጫ የነበሩ ቤቶች እዚሁ ከከተማው ትንሽ ዝቅ እንዳልክ የሻህሊ ጎንደር አለ። ሶ በጣም በርካታ ቅርስ ታሪክ ባለቤት የሆነች ከተማ ነች ጎንደር። ጎንደር የቴዎድሮስ ሀገር ያንዲት ኢትዮጵያ ዋልታና። በተለይ በዚህ በጥምቀት ወቅት ደግሞ ባህላዊ ነገሩ በጣም እጅግ ጎልቶ የሚወጣበት ሃይማኖታዊ ትውፊቶቻችን የምናሳይባቸው ነው። ለምሳሌ የጥምቀትን ብታይ በማይዳሰሱ ቅርሶች ውስጥ በዩኔስኮ የተመዘገበ ከፍ ያለ ማህበራዊ ግጥጥሞሽና ትስስሩ የህብረተሰቡ የሚገለጽበት ጥምቀት ከእምነታዊ ባዘለለ የጥምቀት በዓል የጋብቻ ሁሉ ማህበራዊ ትስስር ሁሉ የምታሳድግበት የምትጨምርበት ቀን ነው። ባህል ፌስቲቫሎች አሉን፣ ስፖርታዊ ክንውኖች አሉን። አሁን ስትመጣ ጎንደር በጣም በደመቀ ሁኔታ ነው እያስተናገደች ያለችው እንግዶቿን። ማልማት የሚፈልጉ አካላት ደግሞ የሚለሙ ቦታዎችን በተለይ ጎንደር ቅድም ካልኩ ሶስት የታሪካዊ ቦታዎችን ጋር ተያይዞ ጎንደር ላይ አሁን በዚህ በማልማት ሂደት ውስጥ ሶስቱም የአየር ጸባዮች ጎንደር ይገኛሉ። በቅርብ ርቀት ውስጥ ከፍተኛው ተራራው ሰሜን ፓርክ ዳሸን ተራራ አለ። ከሱ ስር በ20 ኪሎ ሜትር ርቀት ዝቅተኛውን ቦታ ታገኘዋለና ከህክምና ከእጽዋት ቫራይቲ ብዝሃነት ምናምን አካባቢ በጣም ተመራጭ አካባቢ ነውና እሱን የሚያሳይ የልማት እንትኖችን ፎረም አለን። እሱንም በ13 አቅርበን ከዲያስፖራውም ከባለ ሀብቱም ከመላ ኢትዮጵያ የሚመጡ አብረው የሚሳተፉበት የኩነታችን አንዱ አካል አድርገን ነው የያዝ ነው። ጎንደር ጎንደር የቴዎድሮስ ሀገር ያንዲት ኢትዮጵያ ዋልታና ማገር። እንግዶችም ወደ ከተማችን እየገቡ ነው። እንግዲህ ዲያስፖራ ወደ እኛ ከተማ ሲመጣ እኛ እንደ አንድ ግንባር ነው የምናየው። የዲያስፖራውን ግንባር በዲፕሎማሲው ከፍተኛ ስራ ሰርተዋል። ግንባር ላይ ነው የነበሩት። ስለዚህ ጀግና ሲመጣ በተለየ አቀባበል ነው የምንቀበለው። የጀግና አቀባበል አዘጋጅተን ከኤርፖርት ጀምሮ እየተቀበልን እንገኛለን። ሆቴሎች ጋር አገልግሎታቸው እንዲያድግ እንዲጨምር፣ እንደ ሌላው ጊዜ ዲያስፖራ አይደለም የሚመጣው። ውጊያ ላይ የቆዩ ስራቸውን ትተው ኑሯቸውን ትተው ለሀገራቸው ዋጋ ሲከፍሉ የነበሩ ሰዎች ስለሆነ የዋጋ ጭማሪ ምንም እንዳይነው ተግባብተን ስራ ጀምረናል። ከሆቴሎች አገልግሎት አሰጣጥ የእንትን ኢንፍራስትራክቸርስ የውሃ የመብራት እንደዚህ አይነት ነገሮች ችግር እንዳይገጥሙ ተቀናጅተን በጋራ እየሰራን ነው ማለት ነው።
የማከለይ ጎንደር ዞን በጎንደር ከተማ የሚገኙ ተፈጥሮና ሰው ሰራሽ ቅርሶችን ጨምሮ የበርካታ ቅርሶች ባለቤት ነው። ለጥምቀት ወደ ጎንደር ከተማ የሚመጡ እንግዶችም በዞኑ የሚገኙ አስደናቂ ቅርሶችን ጎብኝተው እንዲሄዱ የማከለይ ጎንደር ዞን ባህል ቱሪዝምና ስፖርት መምሪያ ጥሪ አቅርቧል። ቃል ኪዳን ኃይሌ ተጨማሪ አላት። የጥምቀትን በዓል በድምቀት የምታከብረው ጎንደር ስሟ ሲነሳ የነገስታት ቤተ መንግስት የሆነው የአጼ ፋሲል ግቢ ይታወሳል። በዚህ ግቢ ውስጥም ቤተ መንግስታቸውን ያስገነቡት እቴጌ ምንትዋብ ደብረ ፀሐይ ቁስቋም ማርያም ቤተ ክርስቲያን ቅጥር ግቢ ውስጥም ቤተ መንግስት አስገንብተዋል። በ1732 ዓ.ም እቴጌቱ በወቅቱ ቀደምት የሆነውን የቁስቋም ማርያም ቤተ ክርስቲያን ግንባታ ሲያስጀምሩ 1000 ወቄት ወርቅና የጣት ቀለበታቸውን ከፍለዋል። በጎንደር ከተማ አስጎብኝ የሆነው አሰግድ ተስፋዬ በአንድ ግቢ ውስጥ ቤተ ክርስቲያንና ቤተ መንግስት የሚያገኙበት በመሆኑ ለጉብኝት የተመቸ መሆኑን ነግረውናል። እቴጌ ምንትዋብ ሁለት ቤተ መንግስቶችን ያሰራችው፣ በአጼ ፋሲል ግቢ አንድ ትልቅ ቤተ መንግስት አሰርታለች። አሁን ባለንበት ደግሞ ሌላኛው ግቢ ማለት ነው። እቴጌ ምንትዋብ አሁን ባለንበት ግቢ ብቻ 3 ስትራክቸሮችን ሰርታለች ማለት ነው። እንደ መኖሪያ አፓርትመንት ይሄኛውን አሰርታለች ማለት ነው። ፊት ለፊት የምንመለከተው የፈረሰው ልዩ አፓርትመንት ነው የነበረው። ሁለተኛው ደግሞ የሽኖ አዳራሽ ይባላል። ሙያ ማሰልጠኛ ማስገንብቶ ነበር እቴጌ ምንትዋብ እዚህ ግቢ ውስጥ። ፊት ለፊት የምንመለከተው ደግሞ የቤተ ክርስቲያን ቅርጽ ያለው የጸሎት ቤታቸው ሆኖ ያገለግል ነበር፣ ባለ አንድ ፎቅ ነው የነበረው። በዚህ ስፍራም የእቴጌ ምንትዋብ ሙዚየም የሚገኝ ሲሆን ሊጎበኙ የሚችሉ የእቴጌ ምንትዋብ መገልገያዎች በሙዚየሙ ይገኛሉ። በደብረ ፀሐይ ቁስቋም ቤተ ክርስቲያን አገልጋይ የሆኑት መርጌታ ቤዛ ምትኩ ለጉብኝት የሚመጡ እንግዶችን ለመቀበል ቤተ ክርስቲያኗ መዘጋጀቷን ገልጸዋል። እንግዲህ አሁን ያለንበት የእቴጌ ምንትዋብ ሙዚየም ነው ያለ ነው። ያው መጽሐፍቶች እንደምታዩቸው ማለት ነው፣ ነገረ ማርያም፣ ስንክሳር፣ ሃይማኖተ አበው፣ ገድለ ሰማዕታት፣ ድጓ ጾመ ድጓ ምዕራፍ የመሳሰሉ መጽሐፍቶች ሁሉ አሉ። በዚህ የምታዩቸው ማለት ነው፣ በዚህ በግራ በቀኝ ባሉት አሉ መጽሐፍቶቹ። ከዚያ በተረፈ ደግሞ ያው የእሳቸው አልጋ የነበረ ከበሮ፣ ያው የግብር መስፈሪያ የነበረ በወቅቱም ነበር፣ ድንኳን መዘርጊያ የነበሩ እቃዎች ሁሉ በአጠቃላይ በዚህ በአጽማቸው ጋር በዚህኛው ክፍል ይገኛሉ። ሌላኛው የጎብኚዎች መዳረሻ የሆነው በ1648 ገደማ የተገነቡት የፋሲል ድልድይ የተባሉ የሚጠሩት 10 ድልድዮች መካከል አንገረብ ወንዝን ለመሻገር የሚያገለግለው የደፈጫ ድልድይ ይገኛል። ይህ ድልድይ ከ300 ዓመት ቀድሞ ይሰራ እንጂ ዛሬም ድረስ አገልግሎት ይሰጣል። ለምሳሌ መሀል ከተማ ላይ የምንመለከታቸው ድልድዮች የእንኮየ መስክ ድልድይ፣ የሩፋኤል ድልድይ እና የቆባስጥል ድልድዮች እነሱ አሁን ለክብር የተሰሩ ድልድዮች ናቸው ተብሎ ይታመናል ማለት ነው። ለክብር ማለት ምንድን ነው? ከድልድዩ በላይ የሰው ቁመት በላይ ወይም ደግሞ ከንጉሱ ቁመት ከፍ ያለ ዘለግ ያለ ግንብ ይሰራልኝ በሁለቱም አቅጣጫ ማለት ነው። ስለዚህ ንጉሱ በላይ በድልድዩ ሲያልፎ ሰው አያያቸውም። ስለዚህ ሰው ንጉሱ እነነን አስቀድማለሁ ብሎ መጉላላት፣ የክብር ዘበኛው እነሱን ለማቆም ንጉሱን ለማሳለፍ የሚደረገውን የሰዓት ግድያ ወይም ደግሞ ቢሮክራሲ መቀነስ ችሎ ልክ እንደ ማሳለጫ ወይም ደግሞ አሁን እንደዚህ ቀለበት መንገድ የምንለውን አይነት የአሰራር ስልት ተከትለው ስለሰሯቸው ንጉሱ ለህዝባቸው የነበራቸውና ክብር የሚያሳዩ የአሰራር ድልድይ ስልቶችን ተጠቅመዋል ማለት ነው። በማዕከላዊ ጎንደር ዞን የባህልና ቱሪዝም መምሪያ የባህል ኢንዱስትሪ ባለሙያ ቀሲስ አደራጀው አዳነ ጥንታዊቷ ከተማ ጎንደር የብዙ መስህቦች ባለቤት መሆኗን ገልጸው በማዕከላዊ ጎንደር ዞንም ከአንድ ፍልፍል የተሰራው የዞዛምባ ቅዱስ ጊዮርጊስ ቤተ ክርስቲያን እንዲሁም የአጼ ሱስኒዮስ ቤተ መንግስትና ጉዛራን ጨምሮ ሌሎችም የተፈጥሮና የሰው ሰራሽ ቅርሶች እንደሚገኙ ገልጸዋል። ተፈጥሯዊ የምንላቸው እንደ ውናንያ በወገራ ወረዳ አካባቢ የሚገኝ ነው። ወገራ ወደ ኮሶዬ አቅራቢያ ዛው ኮሶዬ አካባቢ ከከተማው በቅርብ ርቀት የሚገኝ ነው የኮሶዬ። ሌላው የውናንያ የተፈጥሮ ሀብት የምንለው ነው። ይሄ ደግሞ በላይ አርማጮ ወረዳ በመንገድ ዳር የሚገኝ ተፈጥሯዊ ቦታ ናቸው። እነዚህ ዋናዎች የመስህብ ቦታዎች። ቀጥሎ የጎርጎራ የምንላቸው ናቸው። የጎርጎራና አካባቢው የገዳማቱን ጨምሮ ከሰው ሰራሽ ቅርሶች አንጻር ደግሞ የጉዛራ ቤተ መንግስት ያው አንዱ እንደ ዞን መዳረሻችን ብለን ከያዝናቸው መካከል እነዚህ ዋናዎቹ በዋናነት የሚጠቀሱ ናቸው። በማዕከላዊ ጎንደር ዞን ብዙ ያልታዩ የታሪክና የተፈጥሮ ሀብት የሚገኙበት ሲሆን ጎብኚዎች እነዚህን ቦታዎች ሊያዩ እንደሚገባ ተገልጿል። ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ በቀጥታ ወደ እናንተ እየደረሰ ያለው የምሽት ዜና ወጃችን አሁንም እንደቀጠለ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ በድምቀት ከሚከበሩ በዓላት መካከል የጥምቀት በዓል ልዩ ድባብ አለው። ይህን ሃይማኖታዊ በዓል ከሚያደምቁት መካከል ደግሞ ባህላዊ አልባሳቱ ተጠቃሽ ናቸው። በጎንደር ከተማ በልዩ ሁኔታ የሚከበረውን የጥምቀት በዓል ምክንያት በማድረግ
የባህላዊ አልባሳት ግብይት ምን እንደሚመስል ዘጋቢያችን መሰረት ባየ ቅኝት አድርጋለች። አብረን እንከታተል። ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። አማራ ሚዲያ ኮርፖሬሽን የጥምቀት በዓልን ምክንያት በማድረግ በጎንደር ከተማ የሚገኙ የባህል አልባሳት መሸጫ ሱቆችን ተመልክቷል። በመልከታችንም ሻጮችንና ገዢዎችን አናግረናል። በባህል አልባሳት መሸጫ ሱቆች ያገኘናቸው ሸማቾች እንደነገሩን ከወትሮው ጊዜ በተለየ የባህል ድባቡ ደስ እንደሚያሰኝ ነግረውናል። ከዚህም በተጨማሪ የዋጋ ጭማሪ ደግሞ በተወሰነ መልኩ ቢያሳይም ካለፉት ጊዜያት በተጋነነ መልኩ የዋጋ ጭማሪ አለማሳየቱን ነግረውናል። ቤተልሔም ወርቁ እባላለሁ። በጣም ደስ ይላል። በተለይ ጎንደር ላይ በጣም ነው ደስ የሚለው። የባህል ልብስ ጥምቀት ላይ ያለ ነው። ሁሉም የባህል ልብስ ባንድ ላይ የሚያሰራሉ። ለየብቻቸውም የተለየ የባህል ልብስ ይለበሳል። ያው ጥምቀትን በጎንደር የሚባለው ነገር አለ፣ ይታያል። ያው ደስ ይላል። ጥምቀት ዝግጅቱ ያየሽ ነው። ጥበብ ማሰርተናል። ያው ጸጉራችን ደግሞ ሰዓቱ ሲደርስ እንሰራለን ማለት ነው። አንድ አይነት ስታሰሪ በጣም ደስ ይላል። የሀበሻ ቀሚስ ነው። ያው ለበዓሉ ድምቀት ሲባል በተለይ ደግሞ በዘንድሮ ጎንደር ላይ ልዩ ያደርገዋል የበዓል እንትኑን። ያው የኢትዮጵያ ልጆቻችን ውጭ ያሉት በሰላም እንኳን ደህና መጣችሁ እንላለን። ወደ ጎንደርም ኑልን ጥምቀትን አብረንና ክብር እንላለን። ጥምቀትን በደም በዓል ለማክበር የተነሳ ያው ጥበብ እንደምታዩት በአንዳንድ አይነት አሰርተናል። ያው ጥምቀትን ከመጓጓት ከመረሰው መጓት የተነሳ ያው ሁሉም ማች ያሰራል። በአንድ ሲሆን ወንዱም ሴቱም ሲያሰራ ከድምቀቱ ጋር በጣም ያምራል። ደስ ይላል። ማች ነገር ሲሰራ ደስ ይላል። ዋጋው በዓልን አስመልክቶ ጨምሯል። በፊት ይሄ 5000 ምናምን ብር ነበር። አሁን 1500 ብር ጨምሯል። ያሰራ ነው 6500 ብር ነው ማች። የባህል አልባሳት ሻጮች እንደነገሩ በዚህ አመት በተናጠልና በጋራ በመሆን የተለያዩ የባህል አልባሳቶችን እንደሰሩ ነግረውናል። ከዚህም በተጨማሪ በተለየ መልኩ በትዕዛዝ የተሰራው ደግሞ የጎንደር የባህል ቀሚስ መሆኑንም ነግረውናል። ከጊዜ ወደ ጊዜ የጎንደር ከተማና አካባቢዋ ነዋሪዎች በባህልና ለተለያዩ ዝግጅቶችም የባህል አልባሳትን የመልበስ ልምዳቸው እየጨመረ መምጣቱንም ነግረውናል። ያው እንደምታዩት የባህል ልብስ የምናዘጋጅ የተሰራ እንሸጣለን። የባህል ገበያ ደግሞ አሪፍ ነው። በብዛት የጎንደር ልብሶች በጣም አሪፍ ነው። እሱ የተሸጠ ነው ያለ አሪፍ ነው። ሌሎችን ደግሞ ያው እነዚህ የትዕዛዙ ልብሶች ናቸው። እነዚህም ደግሞ ያው በልኬታቸው ተሰርቶ የሚሰራ ልብስ ነው። በይበልጥ ግን አሁን ከጥምቀት በዓል ይልቅ በጥምቀት በዓል ስለሆነ ጎንደሬው በጣም እንትን የተባለ ነው ያለ። እነዚህም ትዕዛዞች ደግሞ እንደምታያቸው እነዚህ የተሰሩ ናቸው። በትዕዛዝ የሚሸጡ ናቸው። ኖርማል ገበያም ደግሞ አሉ እዚህ ጋር ሬዲ ከፈለጉ ማለት ነው። እዚህኛው ደግሞ አለ። ከአመት አመት እየጨመረ ነው የሚሄድ። ዘንድሮ በጣም የተለየ ነገር ደግሞ አለው። ያው ዲያስፖሮ የሚመጣ ስላለ እዚህ ስለሆነ የመልበስ ልምዳቸው ደግሞ የተለየ ከሌሎች ሀገር ጎንደር በጣም የተለየ ነው። በጎንደር የባህል ልብስ ደግሞ በጣም የታወቀ ነው። ያው በዓሉን በተመለከተ ጎንደር እናዘጋጃለን። አንዳንድ የእናቶች አልባሳቶች አሉ። ጥሩ ነው። ካለው አንጻር ጥሩ ነው። አይከፋም። ቆንጆ ነው። ያው የምታያቸውን ድርድሮች ነው የማዘጋጀው የባህል ልብሶችን ብዙን ጊዜ ተመጣጣኝ በሆነ ዋጋ በዓሉን በተመለከተ ወቅታዊ ነገር በተመለከተ ተመጣጣኝ ነገር ነው የምናዘጋጀው። ውድም አይደለም ርካሽም አይደለም። ታያለሽ ባለው ነገር እያስተናገርን ነው ያለ። እንዳለ ወቅታዊ ነገር እንዳለ ሆኖ ከጦርነቱ ከምንም አንጻር ሆኖ ግን እየተለበሰው እንደና ነው ያለውን ነገር ጥምቀትን በዓል ለማሳለፍ እኛም ደግሞ ለሁሉ ለማስተናገድ ዝግጁ ሆነን አለን። ባለፉት አመታት በኮሮና ቫይረስ ወረርሽኝና በሀገራችን በተፈጠረው የሰላም እጦት ምክንያት ተቀዛቅዞ የቆየው የቱሪዝም እንቅስቃሴን በተለይም ደግሞ የጥምቀት በዓል ያነቃቀዋል ተብሎ ይታመናል። ጎንደር ከተማ ለጥምቀት በዓል እንግዶቿን በሰላም ተቀብላ እንድታስተናግድ ሁሉን አቀፍ ዝግጅት ማድረጋቸውን የጎንደር ከተማ አስተዳደር ነዋሪዎች ተናገሩ። የጥምቀት በዓል ሃይማኖታዊ ትውፊቱን ጠብቆ እንዲከበር ስራዎችን እየሰሩ መሆናቸውንም በተለያዩ የስራ ዘርፎች የተሰማሩ የከተማዋ ነዋሪዎች ተናግረዋል። ዘጋቢያችን ምስጋናው ከፍ ያለው ነዋሪዎቹን አነጋግረዋል።
ኢትዮጵያውያን ሴቶች በሃይማኖታዊ በዓላት ጎልተው ይታያሉ። የጥምቀት በዓል በጎንደር ልዩ ድባብ አለው። ታቦታትን አጅቦ ከቤተ መቅደስ ወደ ጥምቀት ባህሩ መውሰድና መልሶም ወደ ቤተ እምነት ማስገባት ሂደት ከሀገር ውስጥ እስከ ባህር ማዶ አቋርጠው ለሚመጡ በሕይወታቸው የማይረሱት ትዕይንትን ይፈጥራል። በዓሉን ለመታደም የሚመጡ እንግዶችን ተንከባክበው ለመቀበል ደግሞ በተለያዩ የስራ ዘርፍ የተሰማሩ የጎንደር ከተማ ነዋሪዎች ለአማራ ሚዲያ ኮርፖሬሽን ተናግረዋል። እኛም ደግሞ እንግዳ ተቀባይነታችን በአሪፍ ሁኔታ በማሳየት በመልካምነት ተቀብለን በደንብ አስተናግደን እንደምንሸኛቸው፣ ያው ጎንደር እንግዳ ተቀባይነቷ ያው የታወቀ ነው። በአሪፍ ሁኔታ ከውጭ የሚመጡ እንግዶችን በአሪፍ ሁኔታ ነው ህብረተሰቡ በደስተኛ ሆኖ በደንብ ነው የሚቀበለው። ጥምቀትን የማከብረው በጣም ደስ ብሎ ነው የማከብረው። በጣም ቤቱም በቃ ትልቅ በዓል ሲሉ ሁሉ ነው የሚመጡ ደስ ነው የሚል በጠለኛ እዚህ አካባቢ ማለት ነው። እኔ በጣም ደስ ብሎ ነው ሰሚመጡ ራሱ ጓጉቻለሁ። እና በጣም ደስ የሚል በዓል ነው የምናሳልፍ። ጥምቀት ጥሩ ነው። ስናቀውም ስንኖርም ጎንደር ተወልደን ያደግነው ጎንደር ነው፣ የሀገራችን ነው። ጥምቀት ጥሩ ነው። ለየት የሚያደርገው ሰው ወደ ባህላዊ ልብሱን ለብሳል። ወንዱም ሴቱም ባህላዊ ልብስ ነው የሚለብስ። በዓሉን ወጥቶ በስነ ስርዓት ነው የሚያከብረው። በዓሉን በስነ ስርዓት ነው የሚቀበለው። ጥምቀትን በጎንደር ሁሉም ባለው አቅም እርስ በርስ በመከባበርና በመቻቻል ያከብረዋል ያሉት ነዋሪዎች፣ ጥምቀት ሃይማኖታዊ ትውፊቱን ጠብቆ እንዲከበር እናደርጋለን ብለዋል። የተለያዩ ነገሮች ይታያሉ። ባህረ ጥምቀቱ ምናምን በደንብ በአሪፍ ሁኔታ ይከበራል። ደስ በሚል ሁኔታ ታቦታት ይወጣሉ። አንድ ቦታ ላይ ሆነው በስነ ስርዓት ምንጣፎች እየተነጠፉ ምናምን በአሪፍ ሁኔታ ወደ የነበሩበት ሲመለሱ በደንብ ይከበራሉ ማለት ነው። ደስ ብሎ እንደምናከብረው በጣም ገንዳውም አሪፍ ነው፣ በአሪፍ ይሞላል። በቃ ፈረንጆች ራሱ በጣም የሚወዱት ነገር ነው ብዬ አስባለሁ እኔ። ቅድመ ዝግጅቱ ያው እንሰጣለን ሰርቪስ፣ ያው እንደ ታክሲነት፣ ያው እንደ ታክሲ አሽከርካሪነታችን ትህትና አለው። ጎንደር እንግዳ ተቀባይ ነው። ጎንደር እንግዳ ተቀባይ ነው። የውጭ ሰው ያከብራል። እንግዳ ተቀባይ ህዝቡ ከራሱ በፊት ሌላውን የሚያስቀድም ህዝብ ነው የሚሉት የጎንደር ከተማ አስተዳደር የቅርስ ጥበቃና ቱሪዝም ልማት ቡድን መሪ አቶ አይቸው አዲስ፣ ህብረተሰቡ እንግዶቹን ተቀብሎ ለማስተናገድ ዝግጅቱን አጠናቋል ብለዋል። የሚመጡ እንግዶችን በልዩ ሁኔታ ራሱም ተጎድቶ ቢሆን ያስተናግዳል ብለን ነው የምናስበው። ከኛ በላይ ስለነገር ነው ሳይሆን ራሱ አሳቢ ነው እና የጎንደር ገጽታ ጉዳይ፣ የኢትዮጵያ ገጽታ ጉዳይ፣ የመላው ኢትዮጵያ ገጽታ እንደሚበላሽ ይታሰባል። ስለዚህ ለዚህ የተለያዩ ቅድመ ዝግጅቶች ተደርገዋል። በአደረጃጀት፣ በሃይማኖት ተቋማት፣ በማህበራት፣ በመንግስት ተቋማት፣ በተለይ በሆቴልና ቱሪዝም ዘርፍ የተለያዩ ነገሮች ናቸው ሲደረጉ የቆዩት። ያነ ተጠናክሮ ይቀጥላል። የተለያዩ አደረጃጀቶችን በመጠቀም የአካባቢውን ሰላም ለማስጠበቅና ከተማዋ ውብና ማራኪ ሆና በሃይማኖታዊ በዓል እንድትታይ የቅድመ ዝግጅት ስራዎች መከናወናቸውን አቶ አያቸው አዲስ ነግረውናል። ለተከታታይ 10 ቀናት የሚቆይ ንግድና ባዛር በጎንደር ከተማ ተከፍቷል። ከንግድና ባዛሩ ከሚገኘው ገቢ 25 በመቶ የሚሆነው ለህልውና ዘመቻ ለተሳተፉ ድጋፍ ይደረጋል ተብሏል። ከ70 በላይ የውጭ ሀገራትና ከ200 በላይ የሀገር ውስጥ ነጋዴዎች የሚሳተፉበት ንግድና ባዛር ነው የተከፈተው። ባዛሩን የከፈቱት የጎንደር ከተማ ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደ ይህን ባዛር ለየት የሚያደርገው ከጦርነቱ ማግስት የሚደረግ በመሆኑ የሚገቡ እንግዶች ከመዝናናት ባለፈ የተጎዱ ወገኖቻቸውን ለመደገፍ የሚመጡበት ነው ብለዋል። ንግድና ባዛሩ መዘጋጀቱ የከተማው ነዋሪዎች በተመጣጣኝ ዋጋ ለመገበያየት የሚያስችለው መሆኑን አቶ ዘውዱ ገልጸዋል። ለሚመጡ የዲያስፖራ አባላትም በዓሉን በጥሩ ሁኔታ እንዲያሳልፉ ከተማ አስተዳደሩ ዝግጅት ማድረጉንም እንዲሁም ሆቴሎችም እንግዶቻቸውን ለመቀበል እስከ 30 በመቶ ቅናሽ አድርገው የገቡ እንግዶችን መቀበላቸውና በቀጣይ ለሚገቡ እንግዶችን መዘጋጀታቸውን ገልጸዋል። የቱሪዝም እንቅስቃሴው በኮሮና ቫይረስ መከሰትና የትግራይ ወራሪ ቡድን በከፈተው ጦርነት ተዳክሞ የነበረ ቢሆንም ባዛሩ በቀጣይ የተሻለ እንቅስቃሴ እንዲኖር ያግዛል ተብሏል። ዳንኤል ወልቄ እንደዘገበው። ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ በቀጥታ ወደ እናንተ ሲደርስ የቆየው የምሽት ዜና ወጃችን በዚህ ተጠናቋል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው ሸቴ ነኝ። ወደ ዋናው ስቱዲዮ እንመልሳችሁ።